ሰላም ጤና ይስጥልን ውድ ተመልካቾቻችን የለቱን ዜና ይዘንላችሁ ቀርበናል በቅድሚያም ማርሰ ዜና ክርስቲያናዊ ሚዲያዎች አካታይ በመሆን ማህበራዊ ኃላፊነታቸውን እንዲወጡ ተጠየቀ በደቡብ ምዕራብ ቀጠና በአርባ ምንጭ ከተማ ታላቅ የጎዳና ላይ ሩጫ ሊከናወን እንደሆነ ተገለጸ ከመረጃዎቹ ጋር አብረናችሁ የምንቆየው ኔዳ እንዲሁም ጽግር ሄዳ ለመምኑ ነው ክርስቲያናዊ ሚዲያዎች አካታዊ በመሆን ማህበራዊ ኃላፊነታቸውን እንዲወጡ ተጠየቀ በዚህ ዘመን በአገልግሎት ላይ የሚገኙ ክርስቲያናዊ ሚዲያዎች በተለይም ደግሞ የወንጌላውያን አማኞች ሚዲያዎች አካታዊ በመሆን መንፈሳዊ ብቻ ሳይሆን ማህበራዊ ኃላፊነታቸውን እንዲወጡ በተለይም ከህይወት ቴሌቪዥን ጋር ቆይታ ያደረጉ ወገኖች ጠይቀዋል ክርስቲያን ሚዲያዎች የአካል ጉዳተኞች ጉዳይ የራሳቸው ጉዳይ እንደሆነ በማሰብ ና ይህንንም ዝግጅት በማድረግ በሁሉም ዘርፍ አካቶ እንዲያደርጉ ሚዲያዎች ላይ እንዲያሳትፉ እኛ እንደ አካል ጉዳተኛ ጥያቄ እናቀርባለን በአሁን ወቅት በአየር ላይ የሚገኙ የወንጌላውያን አማኞችም ሆኑ የሌሎች ሃይማኖቶች ሚዲያዎች የአካል ጉዳተኞችን ጉዳይ እንደ ጉዳያቸው አንስተው ማህበረሰቡን ማስተማር ከማሳወቅና ከማሳመን አንጻር ከፍተኛ ድክመት እንደሚታይባቸው ተነግሯል ሚዲያ እንግዲህ ፈርጀ ብዙ ኃላፊነት አለበት ከማዝናናት ከማስተማር ከማሳወቅ ከማሳመን ሚናዎቹ በተጨማሪ ፈርጀ ብዙ ኃላፊነቶች አሉበት ከነዚህ አንዱ ማህበራዊ ኃላፊነትን መወጣት ነው ማህበራዊ ኃላፊነት ደግሞ ስንል መጀመሪያ ቀድሞ የሚመጣው አካቷዊነት ነው አካል ጉዳተኞነትን ያካተተ ሚና ሊጫወት ይገባል እንዳስተያየትም ሰጪዎችም ህይወት ቴሌቪዥን ለብርሃን ሾ ነጻ የአየር ሰዓት በመስጠትና ሙያዊ ድጋፍ በማድረግም ያሳየው በጎ ጅምር ለሌሎች ክርስቲያናዊ ሚዲያዎች አርያነት ያለው ተግባር ነው ተብሏል ህይወት ቲቪ ብርሃን ሾ ላይ የአካል ጉዳተኞችን በማካተት ሌሎችም እንዲመጡ ኢንቫይትድ በማድረግ ብዙ ማህበራዊ ጉዳዮችን እየተወጣ ነው በዚህም እኛ ምስጋናችንና ክብሮታችን እንገልጻለን ሌሎችም በዚህ እንድተሳተፉ በአክብሮት እንጋብዛቸዋል በዚህ ቤተ ክርስቲያናችን አሁን ያለው አመራር ከላይ እስከታች አንድ ልብ ስላለው አንድ አቋም ስላለው ህይወት ቴሌቪዥን የአካል ጉዳተኝነትን ኢሹ አንስቶ በማስኬድ ላይ ይገኛል ብርሃን ሾው ለዚህ ትልቅ ማሳያ ነው እህታችን ብርሃን ያመኑ ከኛ ጋር ትሰራለች አሁን ከዚህ አንጻርኛ ማስተላለፍ የምንፈልገው ጥሪ ክርስቲያን ሚዲያዎች ትልቅ ጉዳይ እያለ ጠረጴዛ ላይ ያለ ትልቅ ጉዳይ እያለ በየቤተ ክርስቲያኑ በያጥቢያው አካል ጉዳተኞች እያሉ የነሱን ጉዳይ ችላ ማለት ነገር ይታያልና ይህ ሁልጊዜ የምናዝንበት ጉዳይ ነው ከዚህ አንጻር የኢትዮጵያ ቃልዮት ቤተ ክርስቲያንን እግዚአብሔር ይባርካት ማለት እፈልጋለሁ መሪዎቻችንን ህዝቡን ምክንያቱም እግዚአብሔር በሰጣት በዚህ አየር ሰዓት ላይ ይሄንን ጉዳይ በማካተት ካልተሳሳትኩ ከተሳሳትኩ እታረማለሁ ምናልባትም በኢትዮጵያ የክርስቲያን ሚዲያ ታሪክ በኢቫንጀሊካል ታሪክ የመጀመሪያዋ ቤተ ክርስቲያናት አጠናክረን እንቀጥላለን ሌሎችም ይህንን ነገር ጉዳያቸው አርገው የአካል ጉዳተኞችን ጉዳይ ወደ አየር እንዲያመጡ እንጠይቃለን በጌታ ፍቅር በዚህ ረገድ የኢትዮጵያ ቃለዊት ቤተ ክርስቲያን አመራሮች ያሳዩት ተነሳሽነትና በጎ ጅምር ተጠናክሮ ሊቀጥል እንደሚገባ ተነግሯል የደቡብ ምስራቅ ሸዋ ቀጠና ግብረ ኃይል በተመደበበት ቦታ መልካም ውጤት እያገኘ እንደሆነ አስታውቀ ግብረ ኃይሉ ከ14 ህብረቶች ውስጥ ዘጠኝ ህብረቶች ላይ የአጥቢያ ቤተክርስቲያናትና የህብረቶቹ መሪዎችን በአንድነት እያገኘ በጸሎት ቃሉን በማካፈል በማወያየትና እያንዳንዱ መሪ ስላለበት ኃላፊነትና ተጠያቂነት አጠር ያለስልጠና በመስጠት የህዝቡ ተቀባይነት ሊያገኝ መቻሉን አስታውቋል በእግዚአብሔር እርዳታ ስራው ተጀምሮ በመሪዎች ጉባኤ እየተሰራ እንደሚገኝ ግብረ ሀይሉ በገለጸው መሰረት የተገኘው ምላሽ አበረታሽ ነበር በተጨማሪም መሪዎችና አገልጋዮች ወደ ቤተሰባቸውና ወደ አጥቢያ ቤተክርስቲያናቸው ወርደው ለሁሉም ምድል በመስጠት ምእመናንና የቤተሰብ አባላቶቻቸውን እንዲያሳትፉ የማሳሰብና ግብረ ኃይልን በመመደብ በጸሎት የማሰማራት ስራዎች ተሰርተዋል መረጃውን ከግብረ ሀይሉ አስተባባሪ አቶ ወልደ ኢየሱስ ቡፌቦ አገኘ ነው በደቡብ ምዕራብ ቀጠና አርባ ምንጭ ከተማ ታላቅ የጎዳና ላይ ሩጫ ሊከናወን እንደሆነ ተገለጸ በደቡብ ምዕራብ ቀጠና በአርባ ምንጭና አካባቢው አጥቢያ ቃለ ህይወት ቤተ ክርስቲያን ህብረት ወጣቶች አገልግሎት አዘጋጅነት ወደ ዓለም ሁሉ ሄዶ ወንጌልንም ለፍጥረት ሁሉ ስበኩ በሚል መሪ ጥቅስና ለወንጌልና ለሰላም በአንድነት እንሩጥ በሚል መሪ ቃል ለሁለተኛ ዙር የሚከናውነው በጎዳና ላይ ሩጫ በታላቅ ድምቀት ሊደገም ጥቂት ቀናት ቀርተውታል ሰላምን ለምድራችን ልንለምን የሰላምን ንጉሥ ኢየሱስን ልናወድስ ስለ ሰላም ልንዘምር በአርባ ምንጭ ከተማ የካቲት 30 ቀጠሯችንን ጋሙ አደባባይ አድርገናል ሲሉ የፕሮግራሙ አዘጋጆች አስታውቀዋል በዚህ ታላቅ የወንጌል ስርጭትና የሰላም አዋጅ ለምድራችን የሚታወጅበት ዕለት በአርባ ምንጭና አካባቢዋ የሚገኙ የወንጌል አማኞች እንዲሁም የሰላም ወዳጅ የሆነው የአርባ ምንጭ ከተማ ነዋሪዎች በጠቅላላ እንዲታደሙ መጋበዛቸው ተገልጿል የፕሮግራሙ አዘጋጆች ለዝግጅት ክፍላችን እንዳስታወቁት የካቲት 30 የሚካሄደው ለወንጌልና ለሰላም እንሩት ታላቅ ሩጫ መጋቢት አንድ በአርባ ምንጭ ሲቀላ ጥቢያ ቃለ ህይወት ቤተ ክርስቲያን ከዘማሪ ታና ተክሌ ጋር የተዘጋጀው የዝማሬ ድግስ ተጠባቂ ነው ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ወዳገኘ ናቸው መረጃዎች እናልፋለን በፈረንጆቹ 223 ብቻ በናይጄሪያ ከ8000 በላይ ሰዎች ክርስቲያን በመሆናቸው ምክንያት መገደላቸው ተገለጸ በአናምራ መሰረቱን ያደረገው ና በክርስቲያን የወንጀል አጥኚ ኢሚካ የሚመራው ማህበር በፈረንጆቹ 223 ብቻ ቢያንስ 8222 ክርስቲያኖች መገደላቸውን አስታውቋል መረጃውን ተአማኒ ከሆኑ የሚዲያ ሪፖርተሮች መንግስት ይፋ ያደረጋቸው መረጃዎች ከአለም አቀፍ የሰብዊ መብት ድርጅቶች እንዲሁም ከአይንማኞች እንዳገኘ የገለጸው ቡድኑ እንደ ቤንዋ ፕላቶ ካዱና እና ኒጀር ያሉ ግዛቶች የግድያው ሰለባ እንደነበሩም ተጠቅሷል ቤናዊ እንዲሁም ፕላቱ ከ1450 እና በ1400 ሞት የቀዳሚነቱን ስፍራ ሲይዙ ካዱና ኒጀር በ822 እና በ ሞት ተከታዩን ደረጃ ይይዛሉ ይህም ብቻ አይደለም በ2023 ብቻ 500 ቤተክርስቲያኖች ላይ ጥቃት የደረሰ ሲሆን ይህም ማለት እንደ ኤሮያን አጣጠር ከ209 ጀምሮ 18500 ቤተክርስቲያኖች ላይ ጥቃት ደርሷል ማለት ነው በዚሁ ዓመት ሰብአዊ ሀልቄ ቄሶች ታግተው ቢያንስ 25 ቱ ተገድለዋል በ2024 የመጀመሪያ እርብቻ 200 ሰዎች ሲገደሉ ብዙ አማኞችም የአካል ጉዳት ደርሶባቸዋል ኦፕን ዶርስ ባወጣው መረጃ መሰረት በአለም ደረጃ በ ሰዎች በክርስቲያንነታቸው ምክንያት የተገደሉ ሲሆን ከዚህም 90 በመቶን የምትወስደው ናይጄሪያ ነች እስካሁን የጠቀስነው ነው ሪፖርት እንደ ማህበረሰብ ለመፈናቀል የተገደዱትን እልፎች አያካትትም እየተፈጠረ ላለው ግድያም ጽንፈኞች የሆኑት ቡድኖች ማለትም ቦኮ ሀራም የፉላኒ ታጣቂዎች እና ኢስዋፕ አብዛኛውን ሀላፊነት እንደሚወስዱ የተገለጽ ሲሆን የናይጄሪያ መንግስት ከጉዳዩ አስከፋኝነት አንጻር ተገቢውን እርምጃ ባለመውሰዱ ምክንያት ከፍተኛ የሆነ ትችትን እያስተናገደ ይገኛል መረጃውን ከክርስቲያን ቱዲ ያገኘ ነው የግሪክ ፓርላማ ተመሳሳይ ፆታ ጋብቻን የሚደግፍ አዋጅ አጸደቀ ሪፖርተራችን አማኖል ደቢሶ እንደሚከተለ ያቀርበዋል ይህንን ውሳኔ የግሪክ ኦርቶዶክስ ቤተ ክርስቲያን በጥብቅ አውግዛለች የግሪክ ፓርላማ ባካሄደው ጉባኤ ተመሳሳይ ፆታ ያላቸው ጥንዶች እንዲጋቡ የሚፈቅደውን ረቂቅ ደግፎ ድምፅ ሰጥተዋል ይህም ግሪክ የተመሳሳይ ፆታ ጋ ብቻ ንጋቢ ያደረገች የመጀመሪያ ኦርቶዶክስ ክርስቲያን ሀገር ያደርጋታል ሶስት የቀኝ ጽንፍ ፓርቲዎችና የግሪክ ኮሚኒስት ፓርቲ ግን ሀሳቡን ውድቅ አድርገታል የግሪክ ኦርቶዶክስ ቤተ ክርስቲያን ኃላፊ ጳጳስ ሄሮኒሞስ በበኩላቸው ህጉን በጥብቅ አውግዘዋል ረቂቅ ህጉ 300 መቀመጫዎች ባሉት የግሪክ ፓርላማ በ176 የህግ አውጪ ተወኪዎች በአብላጫ ድምፅ ጸ ተጠርቋል ጠቅላይ ሚኒስትር ኪሪያኮስ ሚትሶታኪስ ውጤቱን ለሰብዊ መብቶች ትልቅ መራፍ ብለው ግሪክ የጋ ብቻ ነኩልነት በግ የደነገገች በአውሮፓ ህብረት 16ኛው ሀገር መሆኗንም ጠቅሰዋል ያም ሆኖ ህጉ ግሪካውያንን ለሁለት የከፈለው ነዋል በፓርላማው ፊት ለፊት ህጉን የሚቃወሙ አካላት ሃይማኖታዊ ምስሎችን ይዘው ሲጸሉ የነበረ ሲሆን ደጋፊዎቹ ደግሞ የቀስተ ደመና ባንዲራዎችን በደስታ ሲያውለበልቡ መታየታቸውን ሮይተርስን ጠቅሶ የዘግበው ክሪስቲያን ኒውስ ነው በታዋቂውና ቀደምቱ ካንተርበሪ ካቴድራል የሚካሄደውን እርኩሰት በመቃወም ፊርማ ማሰባሰቢያ ተካሄደ ከ ሺህ በላይ ሰዎች ጥልቅ ታሪካዊና ሃይማኖታዊ ፋይዳ ባለው በካንትሪበር ካቴድራል የተካሄደውን የጭፈራ ፕሮግራም በመቃወም ፊርማቸውን አስቀምጠዋል እንደ ኤሮውያን አጣጠር በ597 በቅዱስ ኦገስቲን የተመሰረተው ይህ ካቴድራል ለብዙ ቤተክርስቲያኖች መወለድ ምክንያት የሆነና የብዙ ጳጳሳት መቀመጫ እንደነበር ያነሱት ፈራሚዎቹ በዩኔስኮ የተመዘገቡ ቅርሶችን መቀመጫ ነው ብለዋል በስፍራው የተዘጋጀውና ዝም ያለው ዲስኮ የተሰኘው ፕሮግራም የዘጠናዎቹን ጊዜዎች ሙዚቃዎች እንደ ማጀቢያ የሚጠቀምና የአልኮል መጠጥ አቅርቦ ያለበትም ነው ተብሏል በዚህም ክንውን የተነሳውን ውዝግብ ሳይጨምር ሌሎች ጥቂት የማይባሉ ካቴድራሎች እንደዚሁ አይነት የርኩሰት ፕሮግራም ሊካሄድ እንደሆነ መታወቁ የብዙዎችን ልብ ማሳዘኑ ነው የተገለጸው ለዚህም ተግባር የካቴድራሎቹን አስተዳደሮች ብዙ ነቀፋን እያስተናገዱ ሲሆን የተጀመረው የፊርማ ንቅናቄም እየጠነከረ እንደሚመጣ ይጠበቃል ውድ ተመልካቾቻችን ለዛሬው ከያዝናቸው መረጃዎች ወደ መጨረሻው ስናልፍ ያለምንም የህግ ትምህርት ለ26 ደንበኞቹ ተከራክሮ ያሸነፈው ሀሰተኛ ጠበቃ ተያዘ ኬንያ ወጣት የሞክሼውን የጥብቅና ፈቃድ በመጠቀም በታዋቂ የህግ አማካሪ ድርጅት ሲሰራ ቆይቷል ከህግ ትምህርት ጋር ምንም ሳይተዋወቅ በፍርድ ቤቶች ደንበኞቹን ወክሎ ሲከራከር የቆየው ሀሰተኛ ጠበቃ ተያዘ ብሪያም ዌንዳ የተባለው ኬንያዊ ህግ ባያጠናም የ26 ሰዎች ጠበቃ በመሆን በሁሉም አሸናፊ መሆኑ ግን አነጋገር ይሆኗል ጃጊ በተዋቂው የጠበቆች የቴሌቪዥን ድራማ ስዊትስ በምንም የህግ ትምህርት ሳይኖረው በጥብቅና ሙያ ተሰማርቶ ሲተውን የሚታየውን ገጸ ባህሪ ማይክሮስ በጋዱ ዓለም ተክቶታል ብሪያም ወንዳ ጃጊ በከፍተኛ ፍርድ ቤት ሽንጡን ገትሮ ሲከራከርና የ26 ደንበኛ ጠበቃ ሆኖ የሁሉንም አሸናፊ ሲያደርግ የኬንያ ዳኞች አልተጠራጠሩትም የኬንያው የህግ ባለሙያዎች ማህበር የደረሰው ጥቆማ ግን ሀሰተኛ ጠበቃ በቁጥጥር ስር እንዲውል መነሻ ሆኗል ማህበሩ የደረሰውን ጥቆማ ብሪያን ወንዳ ናታዊጋ የተባለ ህጋዊ ጠበቃ በማህበራዊ ደረጃ ላይ የራሱን አካውንት መክፈትና ፈቃዱን ማደስ አለመቻሉን መግለጹ ነው በዚህ መነሻ የተደረገው ምርመራም ሐሰተኛ ጠበቃ ብሪያም ዌንዳ የትክክለኛውንና ስመ ጠበቃ ብሪያም ወንዳ ናትዊጋ አካውንትን ሰብሮ በመግባት ስምና ምስሩን ቀይሮ የጥብቅና ፈቃድ ወረቀት እንዲሰጠው መጠየቁን ያረጋግጣል። በናይሮቢ የሚገኙ የኬንያ የህግ ባለሙያዎች ማህበር ምንም የህግ ትምህርት ሳይከታተል ጠበቃ ለመምሰልና የሌላ ጠበቃን አካውንት ሰብሮ በመግባት ፈቃድ ለማግኘት ሞክሯል ያለውን ብሪያም ዌንዳ በቁጥጥር ስር እንዲውል አድርጓል ጃጊ ምንም እንኳን በሞክሾ ስም ለመነገር መሞከሩ ተገቢነት የሌለው ጉዳይ መሆኑ አከራካሪ ባይሆኑም የያዛቸውን 26 ጉዳዮች በብቃት ማሸነፉ ግን አጃይብ ብሏል ሲል ያስነበበው ኦዲቲ ሴንትራል ነው ውድ ተመልካቾቻችን ከዜናዎቻችን ጋር አብረናቸው የቆየ ነው እንደ ደሬ ሲዳራ እንዲሁም ጽግር ሄዳ ለሙን ከመለ ስቱዲዮ ባለሙዎች ጋር በመሆን ነበር ማንኛውም አስተያየትና ጥቆማ ካላችሁ ከስር በምትመለከቱ ስልቅ ቁጥር ልታደርሱን ትችላላችሁ ከቀሪ የህይወት ቲቪ ፕሮግራሞች ጋር መልካም ጊዜ